ሰላም ሰላም፣ ጤና ይስጥልኝ። እንዴት ናችሁ? ዛሬም ተመልሼ መጥቻለሁ። ዛሬ እንግዲህ ከላይ ባነሩ ላይ እንዳያችሁት ዋይፋይ ከፒሲ ወይም ከኮምፒውተር ወደ ስልካችን እንዴት መጠቀም እንደምንችለው ባለፈው ሳምንት በዚህ ከዚህ አሁን ከለቀቁት ከዚህ ከምሰራው ቪዲዮ በፊት አንድ የለቀቁት ቪዲዮ አለ። እሱ ምንድን ነው? ስልካችን ወደ ኮምፒውተር እንዴት ኢንተርኔት መጠቀም እንደምንችለው የስልካችንን ወደ ኮምፒውተር ወይም ወደ ፒሲያችን እንዴት መጠቀም እንደምንችል እሱን ነው ያየ ነው ማለት ነው። ሶ ቀጥታ ወደ ቪዲዮ እንሄዳለን ማለት ነው። የዛሬው እንግዲህ ከፒሲ ወይም ከኮምፒውተራችን ወደ ስልካችን መጠቀም ነው። እሱን ለመጠቀም ኮምፒውተራችን የሚስተካከሉ ነገሮች አሉ። እነሱን አስተካክለን ነው ወደ ስልካችን መጠቀም እንችለው ማለት ነው። ስለዚህ ለመጀመሪያ ጊዜ ይህን ዩቲዩብ ቻናል እያያችሁ ያላችሁ ሰዎች ካላችሁ ሰብስክራይብ አድርጉት። ቀጥታ እንሄዳለን። አሁን ምንድን ነው የምናደርገው? እዚህ ጋ ሰርች ቦታው ላይ ሞባይል ሆትስፖት ብለን እንፈልጋለን። ሞባይል ሆትስፖት ብለን እንጽፋለን። እኔ እዚህ ጋ ኦልሬዲ ስለተጠቀሙበት ያመጣልኛል፣ ግን ሞባይል ሞባይል ሆትስፖት ብላችሁ ፈልጋችሁ ስልካችሁ ማለት የፒሲያችሁ ሴቲንግ ላይ እዚህ ላይ ሰርች ቦታ ላይ መፈለግ ትችላላችሁ። ስለዚህ ይሄንን እንከፍታለን ማለት ነው። ሶ እንደዚህ ይመጣልናል ማለት ነው። እንግዲህ እዚህ ጋር ስቴፑን በደንብ ከተከታተላችሁ ምንም ያስቸግር ነገር የለውም፣ ቀላል ነው። አሁን ምንድን ነው ይሄንን ሞባይል ሆትስፖት የምትለዋን ይችን ኦፍ ነች። አሁን ይችን ኦን እናደርጋታለን። የመጀመሪያው ስቴፓችን ይችን ኦፍ የሆነችውን እናደርጋታለን። ይችን ኦን እናደርጋለን ማለት ነው፣ በቀይ ያከበቡበትን ማለት ነው። እሺ፣ ይችን ኦን አደረግን። አሁን ኦን አደረግ ነው ማለት ነው። እንደምታዩት እዚህ ላይ እታች ወረድ ብሎ ስሙ እና ይሄ ማለት የዋይፋይ ስሙ እና ፓስዋርድ ነው። ሶ እዚህ ጋር እንዴት ነው የምንቀይረው? ስሙንስ እንዲሁም ፓስዋርዱንስ የሚለውን እናያለን። እንደምታዩት እዚህ ጋር ኔም ይላል ፓስዋርድ ይላል። ስለዚህ ይህንን በኋላ ተመልሼ እመጣበታለሁኝ። አሁን ሌሎችን ኮንትሮል ፓናል ላይ ደግሞ የምናስተካክለው ነገር አለ። ስለዚህ ቅድም እንደነገርኳችሁ አሁንም ይህንን ካስተካከልን በኋላ ኮንትሮል ፓናል ላይ እንገባለን ማለት ነው። እዚህ ላይ ኮንትሮል ፓናል ብላችሁ ትገባላችሁ። እዚህ ጋር ኮንትሮል ፓናል ብላችሁ ሰርች አድርጋችሁ ከዛ ውስጥ ትገባላችሁ ማለት ነው። እንደዚህ ይመጣላችሁ፣ እንደዚህ ይመጣል። ሶ እዚህ ላይ ኦል ምናምን የሚላል እንደዚህ ከሆነ ምናልባት ይህንን ኮንትሮል ፓናል ስለዚህ ምን የሚለውን ትፈልጋላችሁ። ኔትወርክ ኤንድ ኢንተርኔት ሸሪንግ የምትላለች እንግዲህ ኮንትሮል ፓናል ገባን። ከዚህ ውስጥ ይህንን ኔትወርክ ኤንድ ኢንተርኔት ሸሪንግ የምትለዋን እንከፍታለን ማለት ነው። ይህን እንከፍታለን። ከዛ እንደዚህ ይመጣልን። ምን እናደርጋለን? አሁንም እዚህ ላይ ኔትወርክ ኤንድ ሼሪንግ ሴንተር የምትለዋን ይችን እንመርጣታለን ማለት ነው። በቀይ ያከበቡባትን ማለት ነው። እሺ፣ ይችን ክሊክ እናደርጋታለን። ኦኬ፣ አሁን እንደዚህ ይመጣልናል። ከዚህ ሁለት ስቴፕ አሉ የምንገባባቸው። አንደኛው ኢንተርኔት የምትለዋ ላይ ይችኛዋን እዚች ላይ መግባት እንችላለን። እዚች ላይ ቀጥታ ዳብል ክሊክ አድርገን መክፈት እንችላለን። ሌላኛው ደግሞ ቼንጅ ኤንድ አዳፕተር ሴቲንግ የምትለዋ ላይ ከሁለት አንዱ መግባት እንችላለን። ሁለቱንም ላሳያችሁ። ኢንተርኔት የሚለውን ስንገባ እንደዚህ ዳብል ክሊክ ስናደርገው እንደዚህ ከፍትልናል። ከዛ እንደዚህ ከፍትልን ምን ይመጣልናል? እዚች ላይ ፕሮፐርቲስ የምትላለች ይችን ፕሮፐርቲስ የምትለዋን ክሊክ እናደርጋታለን። ይኸው ይችን ፕሮፐርቲስ እንደዚህ ይመጣልናል። ሌላኛው ቅድም አሁን እንግዲህ እዚ ላይ ቼንጅ አዳፕተር ሴቲንግ የሚለው ላይ ይሄን ክሊክ እናደርጋለን። ከዛ ኢንተርኔት የምትላለች ኢንተርኔት የምትለዋን ይችኛዋን ማለት ነው ይችን ፕሮፐርቲስ ራይት ክሊክ እናደርግና ራይት ክሊክ አድርገን ፕሮፐርቲስ እንገባለን።
ያው የቀደሙን ነው ቀደ ያመጣልን ማለት ነው። ስለዚህ ከዚህ ውስጥ ነው አሁን እንግዲህ ዋናው ነገር የሚሰራው እዚህ ውስጥ ነው። ስለዚህ ከዚህ ላይ ምን ሚላል መሰላችሁ? ሶ እዚህ ጋር ሼሪንግ እንትላለች። እዚህ ላይ አሁን ከዚህ ከፍትልን ሁለት ነገሮች አሉ፣ ኔትወርክ እና ሼሪንግ። እኛ ምን ፈልገው ሼሪንግ እንትለዋል ነው ማለት ነው። ሶ እዚህ ጋር ሼሪንግ እንትለዋን ክሊክ እንደርጋት ሁለት ኦፕሽኖች አሉ እዚህ ላይ። የኛ የመጀመሪያው ነው አለው እዚህ ላይ ሼሪንግ የሚያደርገውን ፍቃድ መስጠት ነው። ይሄንን ፍቃድ እናደርጋለን ማለት ነው፣ እንፈቅድለታለን። ይሄን ፐርሚሽን ሰጠነው ማለት ነው። ሶ እዚህ ጋር ኢንተርኔት ኮኔክሽን ሼሪንግ የሚላለ ይቺኛዋን አንቼክ ነች። ይቺን ቼክ እናደርጋታለን። ይኸውላችሁ ቼክ ስናደርገው ኢንተርኔት ኮኔክሽን ሼሪንግ ኢዝ ካረንትሊ ኢኔብል ነው እያልን ነው። ስለዚህ እሺ ይሁንልኝ እያልኩት ነው፣ ፍቃድ እየሰጠሁት ነው። ኦኬ አልሁትኝ። አሁን እንደዚህ ከመጣልን በኋላ አታች ምን መረጣቸው ነገሮች አሉ እዚህ ላይ። እንግዲህ ከዚህ ጋር ሁለት ነገሮች አሉ፣ ዋይፋይ እና ሎካል ኤሪያ ኮኔክሽን የሚላል። ስለዚህ እኛ ምን ፈልገው ዋይፋይ የሚለውን ሳይሆን ሎካል ኤሪያ ኮኔክሽን የምትለዋን ነው የምትመርጣት ማለት ነው። ሎካል ኤሪያ ኮኔክሽን የምትለዋን ትመርጣላችሁ ማለት ነው። አታች ያለው አዘር ኔትወርክ ዩዘር የሚለውን ይህንን ባትመርጡትም ችግር የለውም፣ ብትመርጡትም ይሰራል፣ ባትመርጡትም ይሰራል። ኖርማሊ ይህን ዝም ብላችሁ ተውት። ይችን ላይ ያላቸውን ከነካች በኋላ ይህን ስቴፑን ከተከታተላችሁ ችግር የለም። ሰው እዚህ ጋር ኦኬ ብለን እንወጣለን ማለት ነው። ስለዚህ አሁን በቃ ሁሉን ነገር ጨረስን ማለት ነው። የኮምፒውተራችን ወይም ፒሲያችን ላይ ያለውን ወደ ሌላ ፒሲ ወይም ደግሞ ወደ ሌላ ምንድን ነው ስልክ ይህንን ዋይፋይ ሸር ማድረግ ቻልሁ ማለት ነው። ስለዚህ አሁን ቀጥታ ቅድም ከገባንበት ላይ ኦኬ፣ አሁን እዚህ ላይ ተመልሼ መጣሁ። ቅድም ሞባይል ሆትስፖት ላይ ማለት ነው፣ ሞባይል ሆትስፖት ላይ ይቺ ኦፍ ሆናለች። ኦን እናርጋት። ሶ እዚህ ጋር ፓስዋርድ እና ኔሙን እንዴት ነው የምንሰጠው ካላችሁኝ፣ እዚህ ውስጥ ነው ኔምና ስምና ፓስዋርድ የምንሰጠው ወይም ኮንፊገር የምናደርገው ማለት ነው። እዚች ፕሮፐርቲ የምትላለች እዚች ውስጥ ከዚህ ላይ ከዚህ ውስጥ እንግዲህ ፓስዋርድ ስትሰጡ ከአንድ እስከ ስምንት መሆን አለበት፣ ከስምንት ዲጂት በላይ ማለት ነው። ለምሳሌ አሁን ኖርማሊ ከአንድ እስከ ስምንት ነው የሰጠሁት፣ ግን ከአንድ እስከ ስምንት ስላችሁ ዲጂቱ ማለት ነው እንጂ 1 2 3 4 5 6 7 8 ብላችሁ ስጡት ማለት አይደለም። ግን ከስምንት በታች አርጋችሁ ከሰጣችሁት አይቀበላችሁም። ምንድነው ከስምንት በላይ ማርክ ስላችሁ እስከ ስምንት ማርክ ስላለች፣ ግን ከስምንት በታች ከሆነ ማድረግ አትችሉም። ፊደልም ቁጥርም ሌሎች ካራክተሮችንም ማድረግ ትችላላችሁ ማለት ነው፣ እዚህ ፓስዋርዱን ማለት ነው። ሶ እዚህ ጋር ከዚህ ውስጥ ኤዲት የምትላለች ኤዲት የምትለዋ እዚች ላይ ኤዲት የምትለዋን ክሊክ አድርጋችሁ እንደዚህ ይችን ኤዲት የምትላለች። ሶ ይችን ኤዲት የምትለዋን ስንነካት እነዚህ ሌላ ቦክስ ያመጣልናል ማለት ነው። ትንሽ ብራይቱ ጨምር አድርጉበት። ከዛ ኔትወርክ ኔም የሚላል ይህን እንደፈለጋችሁ የእናንተን ስም የፈለጋችሁትን ስም መስጠት ትችላላችሁ። ከዚህ ላይ እንግዲህ ቅድም እንደነገርኳችሁ ለምሳሌ እዚህ ላይ አንዷን ቁጥር ባጎድላት እንደዚህ አድርጌ ሴብ ማረት አልችልም። ይኸው ሰባት ድጅት ነው አሁን ይሄ ሰባት ድጅት አድርጌ ሴብ ብለው ይኸውላችሁ ዘ ፓስወርድ መስት ሃቭ አት ሊስት 8 ካራክተርስ ይለኛል ማለት ነው። ስለዚህ እዚህ ላይ 8 ካራክተር ግዴታ መሆን አለበት፣ ወይም ከ8 በላይ ማለት ትችላላችሁ፣ ግን ከ8 በታች መሆን ያለበት። ምን ኖርማሊ 1 እስከ 8 ነው የሰጠሁትኝ። አሁን 8 ሆኗል፣ አያችሁ አይለኝም ማለት እንደዚህ ዘ ፓስወርድ መስት ሃቭ አት ሊስት 8 ካራክተር አይለኝም። አሁን ለምሳሌ ሁለቱን ላጉልዎ 6 ባረገው ይሄው እሺ አይለኝም ማለት ነው። እሺ 7 8 ሴቭ። አሁን ሴቭ አድርጌያለሁ ማለት ነው። አሁን እንግዲህ ፓስወርዳችን ከሌላ ላይ ከሌላ ስልክ ላይ ሲገባ ምንድነው የዚህ ፓስወርድ ስሙ አለ እዚህ ላይ እንደምታዩት ነው ፓስወርዱ አለ። ስለዚህ ከሌላ ስትሄዱ ፓስወርዱ አይታይም፣ ስም ግን ይታያል። ስለዚህ ስልካችሁ ላይ በዚህ መንገድ መጠቀም ትችላላችሁ።
መጠቀም ይቻላል ዲቫይስ ኮኔክትድ ቢያንስ 8 ሰው መጠቀም ይችላል በዚህ ዋይፋይ ማለት ወይ በዚህ እንትን በ8 ሰው መጠቀም ይችላል ማለት ነው ስለዚህ አሁን እስኪ ወደ ስልካችን እንሂድና ቼክ እናድርገውስ ስልካችን ላይ እዚው ላይ ልክፈተው ይሄንን ሚኒማይዝ ላድርገውና እሺ ኦኬ ስልኬ እዚህ ጋር አለ ኦኬ አሁን ከፈትኩት እንግዲህ ስልኬን እንግዲህ እንደ ዋይፋይ እዚህ ተጠቀምኩበትን የከፈትኩትን ዋይፋይ ቀጥታ መጠቀም ነው ማለት ነው ስለዚህ ምን እናደርጋለን ሴቲንግ ላይ ገብተን ዋይፋይ የሚለውን እንፈልጋለን ሶ እዚህ ጋር ዋይፋይ የምትለዋን እንከፍታለን እዚህ ጋር እንደምታዩት ይኸውላችሁ እዚህ ጋር መጥቷል እንግዲህ ያው እዚህ ላይ እንግዲህ ኮኔክት አድርጌ መጠቀም ይችላል ማለት ነው እንደምታዩት ኮኔክት ያደረገ ነው እዚ ላይ ይሄን ፎርጌት ልበለውና ላጥፈውና እንደዚህ ነው የሚመጣላችሁ ከዛ ምን ታረጋላችሁ እዛ ላይ ስልካችሁ ላይ የሰጣችሁትን ፓስወርድ ታስገቡለታላችሁ ማለት ነው እኔ እንግዲህ ቀድም እንዳሳየዋችሁ ካንድ እስከ 8 ፓስወርድ እናንተ ሌላ ሰው እንዳይጠቀምባችሁ ከፈለጋችሁ ፓስወርዱን ጠንከር ልታደርጉ ትችላላችሁ ለምሳሌ እንደ ቁጥር እንዲሁም ሌሎች ካራክተርና ሌሎች ስፔሊንግ ልታደርጉ ትችላላችሁ ማለት ነው እኔ ግን ቀለል ያለ ፓስወርድ ይሰጣውት ከአንድ እስከ 8 ነው የሰጣውት ማለት ነው እንደዚህ አድርጌ ኮኔክት ማድረግ ይችላል አንዱ ሲጠፋ አሁን ኮኔክት የምትለው እቺ ኢንአክቲቭ ነው የምትሆነው ግን ሙሉ ከሆነ ግን ይሄው 8 ሲሆን እቺ ኮኔክት የምትለው አክቲቭ ሆናለች ማለት ስለዚህ እቺን ኮኔክት ማድረግ ይችላል እዚ ላይ ሾው ፓስወርድ ይሄ እዚ ላይ ማየት ይችላል እንደዚህ ሶ እዚ ላይ ኮኔክት ማለት ይችላል ማለት ነው ሶ እዚ ጋር እንደምታዩት ይሄው ኮኔክትድ ብሏል እዚ ላይ እንደምታዩት ላይ የዋይፋይ ምልክቱም አለ በጣም ፍጥነቱ እንዲሁም በጣም አሪፍ ነው ከሌሎች ዋይፋይ ከምንጠቀምባቸው በዚህ ምንጠቀምበት በጣም ፈጣን ነው ማለት ነው ሶ በዚህ መንገድ ፒሲያችንን ወደ ስልካችን እንደ ዋይፋይ መጠቀም እንችላለን ማለት ነው በነገራችን ላይ የምንድነው ኬብል ሊኖራት ይችላል የኢንተርኔት ኮኔክሽን ከምንድነው ከፒሲያችሁ ጋራ ግዴታ ኮኔክት መሆን አለበት የኢንተርኔት ማለት የኢንተርኔት ኮኔክሽን ካለው እንደዚህ ማድረግ አትችሉም ይሄን መጀመሪያ መናገር ነበረብኝ ግን ግዴታ ከስልካችሁ ማለት ከፒሲያችሁ ጋራ ኮኔክት መሆን አለበት ይሄ እንትኑ ማለት ነው የአሁን ሜሴጅ እየገባሩ እንደምታዩት የቴሌግራም ሶ ኮኔክት መሆን አለበት ሼር የምታደርጉት ላፕቶፕ ወይም ፒሲ ኢንተርኔት ኮኔክሽን ግዴታ ሊኖረው ይገባል ማለት ነው ስለዚህ በዚህ መንገድ ኮኔክት አርጋችሁ እስከ 8 ሰው መጠቀም ይችላልላችሁ ለምሳሌ እዚው ቢተሰጋችሁ ቢኖር ያንድ ሰው በኬብል በፒሲው የሚጠቀም ሰው ቢኖር ወይም ደግሞ ኦፊስ ቢሮአችሁ ላይ አንድ ፒሲ ቢኖራችሁና ቀጥታ በኬብል ነው መጠቀም የምትችሉት ግን ሌላ ፒሲ ያዘ ቢኖር ለዛ ፒሲ በዚህ አሁን ባሳየዋችሁ መንገድ ማስተካከም ይችላልላችሁ ወይም ደግሞ በስልኩ እንዲጠቀም ማድረግ ይችላልላችሁ ከዛው ከቢሮአችሁ ውስጥ ወይም ደግሞ ቤተሰብ ውስጥ ከሆናችሁ ለልጆቻችሁ ለሌሎች ለቤተሰቦቻችሁ በዚህ መንገድ ዋይፋይ እንዲጠቀም ማድረግ ይችላልላችሁ አባባል ይግልጽ ነው ለምሳሌ ከቤታችሁ አንድ ኬብል ወይም አንድ ፒሲ ብቻ ነው ያላችሁ አንድ ኢንተርኔት ኬብል አለ አንድ ፒሲ አለ ሶ በዛ መንገድ ለሌሎችም ሼር አርጋችሁ እንዲጠቀሙ ማድረግ ትችላላችሁ ማለት ነው እንግዲህ ይሄ ቪዲዮ የተመቻችሁ ይመስለኛል ከተመቻችሁ ሼር እና ላይክ ማድረግ እንዳትረሱ ሰብስክራይብ ማድረግ እንዳትረሱ እኔ የምለቃቸው ቪዲዮዎች ደግሞ ሁሌም ለእናንተ ኖቲፊኬሽን መልክ እንዲደርሳችሁ ከጠገቡ ያለች ሰብስክራይብ ከምትለዋ አጠገብ ይሄ ኖቲፊኬሽን መልክ ታለች እሷን መንካት እንዳትረሱ ማለት እኔ ቪዲዮ አፕሎድ ሳደርግ ዩቲዩብ ላይ ለእናንተ ኖቲፊኬሽን መልክ ያሳውቃቸዋል ማለት ነው ሌሎች ቪዲዮዎችም አሉ እነሱን እየገባችሁ እዩዋቸው ሶ ይሄን ይመስላል ዩቲዩብ ቻናሌ ይሄ ነው ሼር እና ሰብስክራይብ እንዳትረሱ
ሌሎች ይጠቅማሉ የምትላቸውን ቪዲዮዎችም እየገባችሁ ማየት ትችላላችሁ። እዚህ ላይ እንደምታዩት ባለፈው ላይ እንግዲህ አይታችሁት ከሆነ ኢንተርኔት ዋይፋይ ከስልክ ወደ ኮምፒውተር እንዴት መጠቀም እንችላለን የሚል እዚህ ላይ ለቅቄያለሁ። ይሄንን ማየት ትችላላችሁ ማለት ነው። ያይንን ያላያችሁ ሰዎች ማለት ነው ኮሜንት አስተያየት ካላችሁ ጻፉልኝ ታች ምላሽ ወዲያውኑ ሰጣችኋለሁ ማለት ነው። የተለያዩ የባንክ ላይ የሚወጡ ጥያቄዎችም አሉ። እንደምታዩት ባንክ ላይ የምትፈተኑ ሰዎች እዚህ ላይ የገባችሁ ጥያቄዎች እስከ መልሶቻቸው አሰራራቸው ባንክ ሪኮንስትሪክሽን እንዴት ይሰራል የሚሉ ሌሎች ቪዲዮዎችም አሉ። እነሱ ማየት ትችላላችሁ የገባችኋቸው። ስለተከታተላችሁኝ አመሰግናለሁ። መልካም ጊዜ ይሁንላችሁ። ቻው። እዚህ ጋር ቻው ከማለት በፊት እዚህ ላይ ዩቲዩብ ላይ ከፍተን እንየው እስቲ ይሰራል አይሰራም የሚለውን ቼክ እናደርግላችሁ። እዚህ ጋር ዩቲዩብ አለ። ይሄን ዩቲዩብ ልክፈታው። ይሄው ሶ እንደምታዩት ይሄው እዚህ ላይ በዚህ መንገድ መጠቀም እችላለሁ ማለት እንግዲህ ዩቲዩብ ላይ ዩቲዩብ ከፈተ ማለት እንግዲህ ሌላው በጣም ቀላል ነው ሌሎችን እንደመጠቀም። በዚህ መንገድ መጠቀም ትችላላችሁ ማለት ነው። ኦኬ ነው መስላል።